እንዲህ ነው የኖር ነው። አሰበ ተፈሪ ጭሮ የሚሉት ሀገር አወይ ከፈጣሪ ከእግዜር መነጋገር እያለች አያቴ አያቷን ተክታ የከተመችበት ዘር ማንዘሯን ትታ የኔም እህል ውሃ ሀገርን በእናት ደርሶ እየመሰለ እትብቴን ካፈሩ በደም የተከለ መንፈሴን ካየሩ በወግ የፈተለ አንዳች ትልቅ እውነት የመወለድ ስሜት የማንነት ዕጣ በስጋ የሚገለጽ አድሏዊ ሰውነት በሐሳብ የሚመጣ የትውልድ ሀገሬን የቀዬን ነገር ሰርክ ያስታውሰኛል ልጅነት ሲነሳ ማንነት ሲነገር ከልደታ ማርያም እግዚአብሔር አብ ጋራ ከላይ ከድቤው ቤት መስጊድ ገንደዳራ አራቱም ቀበሌ ሁሉም የኔ ሰፈር ሁሉ ሰማይ የኔ ሙሉ አየር ሙሉ አፈር ወንዱ ሁሉ ጋሼ ሴቱ ሁሉ አባዬ መንገደኛው ቀጪ ሳያልፍ እንዳላየ አባዬ ኒሻንጋ አባዬ ዘውዴ ቤት ቁርስ ምሳና ራት ካንዱ ቤት አንዱ ቤት ጠየም ያለ እንጀራ ማሽላ ቅይጡ በልተው የማይጠግቡት ምንም ቢሆን ወጡ ጭስ በጠጣ በራድ ጉልቻው ከጋመ በርጥብ ቁጢ ቅጠል ትኩስ የላም ወተት የተቆራሰመ ጣሙ እንዴት ይረሳል ከልጅነት ምላስ ደርሶ ከታተመ ብሩ ቤት ተፈጭቶ ዳኜ የጋገረው ውስጥ እንቡጡ ዳቦ ዞሮ ሲያስታውሱት በጥጋብ ውል ይላል እንኳንስ ተርቦ ዘይቱና ብርቱካን ሮማን ፓፓዬ በየትም ቢበቅልም እንዳሰብ አይነት ሙዝ አጠር ደፎጭ አለ አይቼም አላውቅም ሙሸበክ ሐለዋ ሮቃና ጅልቦ ስኳር ነቢያት ቲኒ ኩሬባት ወፍ ቆሎ ትዝታን አድማቂ ልጅነትን ኩሎ ከአዳራሹ በታች ኳስ ሜዳ ተራግጦ ያሰንን ቤት ፓስቲ በስሙኒ ገምጦ የቀመሪያ እንጫት በብብት ሸጉጦ ከድሮ አባ ሰይጣን ቁጥር 1 ዘልቆ ሃይ ስኩል የገባ ጥናት ቤት መሽጎ ሪዮት የገነባ ከትንሽ ከተማ በትልቅ ሐሳቡ ላገር የታገለ የየዘመን ወጣት ባላማ የሞተ ላላማ የገደለ ለድል ያልታደለ ድንኳን ፍራሽ ሞልቶ ታቅፎ ታጨሮ አቦተውት ብሎ ሐዘን የሚያስፈታ ሐዘን ቤት ውሎ አድሮ ፊታብቴ ደጃቻሌ ኦሮሞ ኡመር አሊ ካፋር ጭሮን አስተዳድሮ ከነበረ ዘመን እስከ ትናንትና ከማንም ይወለድ ሰው ከየትም ይምጣ ያውቃል ጉርብትና ኖሯል በዝምድና አሊና መስቀሉ አብረው ይኖራሉ የሚል ማስታወቂያ ቀድሞ ሳይወራ አሰበን ብርት ላይ እስላምና አማራ ኑሯቸው በጋራ ሳቃቸው በጋራ ለቅሷቸው በጋራ ቄሱ ከሼሁ ጋር መስጊድ የሚያሰራ ታቦቱን አንግሶ አፍጢር የሚጠራራ ሬሞንዴ ሚሽኑ ሐጂ መስጊድ ጎኑ የግመሉን ስጋ ሐጂ ፎኒ ሰቅሎ ታደሰ ነሲቡ የማርጠጁን ጥሎ ካረር አዲስ አበባ ከአዲስ ድሬ ተጓዥ ሮኬት ሆቴል ምሳ በፍቅር ተጋባዥ የቁልቢ ገብርኤል ሲመለስ አንጋሹ ከፈረስ መጋላ እኛ ቤት ረፉ እኛ ጋር እናምሹ እንዲህ ነው የኖርነው እንዲህ ነው ያደግነው ይህ የኔ ህይወት ነው ይህ የኛ ልጅነት ቅመም ያልገባበት ያልተከላለሰ ፖለቲካ ያልነካው ያልተበራረዘ ሳራ አብዱን አግብታ ሀጎስ መሲን ወዶ ጌቱ ከከዲጃ 4 ልጆች ወልዶ ብሔር ሳይቆጠር እምነት ሳይጠራ በእውነት ተላምዶ በፍቅር ተጋምዶ እንዲህ ነው የኖርነው ከኛ ካደሬናት ከሟጃ ገብይቶ የጽጌ ኦሞን ቤት ቁንዲፍቱ ጠጥቶ ከዙርጋ መደብር ብትንጨርቅ ገዝቶ ለብሶ የዘነጠ ጋሻ ባይነት ሰፍቶ ሸጎዬ ለማየት ሽልንጋ ጠራቅሞ ያልደረሰው ተራ ያገሬ ልጅ
እንዲህ ነው የኖር ነው።